ሰላም ጤና ይስጥልን ተመልካቾቻችን፣ የከይቲዮ ኖሮ የሚተላለፈው ሳምንታዊው የዜና ዘገባ ሰዓታችን ነው። አርሴማ መድኑ ነኝ። አበይት ርዕሶችን በማስቀደም ዜናዎቹን እንደሚከተለው አሰማችኋለሁ። በአቶ ኦባን ግሜቶ የሚመራው አዲሲቷ ኢትዮጵያ የጋራ ንቅናቄ ለኢትዮጵያውያን የትብብር ጥሪ አቀረበ። አሜሪካ በህዝባዊ አመጹ ምክንያት በጅምላ የታሰሩት በሙሉ እንዲፈቱ ግፊት እያደረገች መሆኑንና ሌሎችንም ዘገባዎች ይዘናል። አብራችሁን ቆዩ። በአቶ ኦባን ግሜቶ የሚመራው አዲሲቷ ኢትዮጵያ የጋራ ንቅናቄ ለኢትዮጵያውያን የትብብር ጥሪ አቀረበ። አዲሲቷ ኢትዮጵያ የኢትዮጵያውያንን ትብብሩን የጠየቀው በየሀገሩ ለተበታተኑት ስደተኞች ቋሚ ጠበቃ በመሆን ሰብአዊና የስደተኛ መብታቸው እንዲከበር ለማድረግ በስደት ከሀገራቸው ወጥተው በስደተኛነት ለመኖር መብታቸው ሳይከበርላቸው ቀርቶ በእስር ቤት ለሚማቀቁ ዋስ በመሆን ከእስር ለማስፈታት ፍቃድ አግኝተው እንዲኖሩ ስለማስደረግ፣ ሌሎች የሰብአዊ መብቶቻቸው በተለያየ ምክንያት የተጣሰባቸው በግል በማነጋገር ጠበቃ እንዲያገኙ በማድረግ ከሞራል እስከ ገንዘብ ካሳ እንዲያገኙ ስለማስደረግ፣ የኢትዮጵያውያን ጉዳይ በአሜሪካ፣ በአውሮፓና በአውስትራሊያ የፖለቲካ ቦታዎች የመንግስት ቢሮዎች በመገኘት ማስረዳት፣ የዜጎቻችንን ስቃይ በማስረጃ በተደገፈ ሁኔታ ማሳወቅ፣ በምዕራባዊ ሀገራት የተጽዕኖ እርምጃ እንዲወሰድ ውትወታ ወይም ሎቢ ለማድረግና ኢትዮጵያውያንን ለማቀራረብ የተለያዩ ስብሰባዎችን በማዘጋጀት ህዝባችንን ማገናኘት በአገራችን ጉዳይ ላይ ግንዛቤ ለማስጨበጥ መሆኑን ንቅናቄው ዲሴምበር 29 2016 ባወጣው ጽሑፉ የትብብር ጥሪውን አቅርቧል። አዲሲቷ ኢትዮጵያ የጋራ ንቅናቄ በጃፓን፣ በሜክሲኮ፣ በኖርዌይ፣ በእስራኤል፣ በማልታ፣ በደቡብ ኮሪያ፣ በኒውዚላንድ እና በአውስትራሊያ ኢትዮጵያውያን ስደተኞችን ሲያግዝ መቆየቱን አስታውቋል። 2016 ችግሮች ያልበገሩት በጽናት የተካሄደ የትግል ወቅት ነበር ሲሉ ፕሮፌሰር አለማየሁ 2016ን በዳሰሱበት ጽሑፋቸው አስታወቁ። ኢትዮጵያውያን መንግስት ባያፈናቸው ኖሮ እንደ ወፍ በአየር ላይ ይበሩ ነበር ሲል ዘኢኮኖሚስት በ2016 የሰጠውን አስተያየት አንስተዋል። የኢትዮጵያ ወጣቶች ነፃ ቢሆኑ ኖሮ እንደ ሚሊዮኖች ቢራቢሮች ይበሩ ነበር ሲሉ በዘኢኮኖሚስት ትችት ላይ የራሳቸውን ግንዛቤ አክለውበታል። ቪዥን ኢትዮጵያ ባዘጋጀው ውይይት ላይ ኢትዮጵያ አዲስ ህገ መንግስት እኛ የኢትዮጵያ ህዝቦች ብሎ የሚጀምር ህገ መንግስት እንደሚያስፈልጋት መግለጻቸውን ጽፈዋል። ህገ መንግስቱ ስልጣን በህዝብ እንዲወሰን መፍቀድ አለበት። ከጋና ህገ መንግስት አንቀጽ 55 የምንማረው ሁሉም የፖለቲካ ፓርቲ ብሔራዊ ስሜት ሊኖረው ይገባል። በዘር፣ በሃይማኖት፣ በክልል ወይም በሌላ ከፋፋይ ነገር ላይ ፓርቲ መመስረት የለበትም ሲሉ እይታቸውን ማቅረባቸውን አስታውሰዋል። ኢትዮጵያ ከየት ወዴት የሚለው በሶሻል ሚዲያ አክቲቪስቶች፣ በፕሮፌሰሮች ራሳቸውን በራሳቸው የብሔር ተወካይ ብለው በሾሙ የፖለቲካ ቡድኖች ወዘተ ሳይሆን ኢትዮጵያ ወዴት የሚለውን ወጣት ኢትዮጵያውያን ሴቶችና ወንዶች፣ የአቦሸማኔውን ትውልድና በእስር ቤት እየማቀቁ የሚገኙ ኢትዮጵያውያን ሊመልሱት ይገባል ማለታቸውንም አስታውሰዋል። በሌላ በኩል ቲፒኤልኤፍ በ2016 በጽናት መቆም አልቻለም። ይልቁንም ለመጀመሪያ ጊዜ ራሱን ለማዳን አስቸኳይ ጊዜ አዋጅ ወታደራዊ አገዛዝ ጀመረ ብለዋል። በመጨረሻም ኢትዮጵያውያንና ተቃዋሚዎች ትግሉ ከጥቁር አፓርታይድ ገዢ ጋር የሚደረግ ትግል መሆኑን ጠንቅቀው እንዲረዱና በትብብር እንዲሰሩ፣ ኢትዮጵያውያን ከመለወጣቸው በፊት ራሳቸው እንዲለወጡ በጥብቅ አሳስበዋል። ፕሮፌሰር አለማየሁ የ2016 እንቅስቃሴን የዳሰሱት ዲሴምበር 25 2016 በድረገጻቸው ባወጡት ጽሑፍ ነው። 2017 ታላቅ የድርጊት ዓመት እንዲሆን የአማራ ባለሙያዎች ማህበር አስታወቀ። የሰው ልጅ መገኛ ምንጭ የረጅም ጊዜ ታሪክ ያላትና ለዓለም ከፍተኛ አስተዋጽኦ ያበረከተችው ኢትዮጵያ በአናሳ ቡድን በትግራይ ነጻ አውጪ ስር ወድቃ ተዋርዳለች። የኢትዮጵያውያን ብዝሃነት ለከፋፍለ ግዛ አጀንዳ ተጠቅሞበታል። ቲፒኤልኤፍ 2016 ከፍተኛ ሰብአዊ መብት ጥሰት የተከሰተበትና
የህዝቡ ትግል ሊመለስ ወደማይችልበት ደረጃ የደረሰበት ወቅት ነበር። ያደጉ ሀገሮች ከኢትዮጵያ ጋር ያላቸው ግንኙነት አናሳውን ቡድን በስልጣን ማቆየት ላይ ያተኮረ ሳይሆን ከኢትዮጵያ ህዝብ ጋር በጋራ ጥቅም ላይ የተመሰረተ እንደሚሆን እንጠብቃለን። በሁሉም ሀገር የተሰቃዩ የሚገኙ ሰዎችን በአዲስ አመት መግቢያ ላይ እንደሚያስታውሳቸው ማህበሩ ገልጿል። ሰላማዊና ነጻ የተባበረችና ለአካባቢውና ለዓለም ከፍተኛ ሚና የምትጫወት ኢትዮጵያ እንደሚመኝም ማህበሩ አክሏል። በእግዚአብሔር በታላላቅ የዓለም አገሮች እርዳታና በቁራጥ ልጆቿ ተጋድሎ በ2017 አዲስ አመት ኢትዮጵያ ከአምባገነንና በሙስና ከተጨማለቀው ገዢ ነጻ እንደምትወጣ ማህበሩ ዲሴምበር 25 2016 ባወጣው ጽሑፉ ገልጿል። አሜሪካ በህዝባዊ አመጹ ምክንያት በጅምላ የታሰሩ ኢትዮጵያውያን በሙሉ እንዲፈቱ ግፊት እያደረገች ነው። ወደ ኢትዮጵያ ጉዞ ያደረገው የአሜሪካ ቡድን እስረኞች እንዲፈቱ መጠየቁ ይታወቃል። ጥያቄውን ተከትሎ 9000 እስረኞች መፈታታቸውንም በህወሓት ጄኔራሎች የሚመራው ኮማንድ ፖስት አስታውቋል። ቀሪዎቹ እስረኞች እንዲፈቱ ተጨማሪ ጥሪ የአሜሪካ ቡድን ዲሴምበር 29 2016 ባወጣው መግለጫ አስታውቋል። የሰብአዊ መብት ድርጅቶች ከ60000 በላይ ኢትዮጵያውያን መታሰራቸውን ሲገልጹ መንግስት 20000 ማሰሩን አምኗል። አዲሱ የአሜሪካ ሴኔት ስራ ሲጀምር በኢትዮጵያ መንግስት ላይ ማዕቀብ ስለመጣል ሊወያይ ይችላል ሲል አባይ ሚዲያ መረጃ አለን ሲል ዘግቧል። የኖርዌይ ድርጅቶች ኮንፌዴሬሽን ኤንኤችአር በርካታ ስራ የማግኘት ችግር የነበረባቸውን ሰዎች መቀጠራቸውን አስታወቀ። ድርጅቱ በ2016 7000 ስራ የማግኘት ችግር የነበረባቸውን ሰዎች በተለያዩ ድርጅቶች መቀጠራቸውን አስታውቋል። ሪንገን ቫኔት ውሃ ውስጥ መደወል የተሰኘው የሰራተኛ አቀጣጠር ዘዴ በርካታ ሰዎች ስራ እንዲያገኙ ጥረት እያደረገ ነው። በአገሪቱ ከ110 በላይ አስቀጣሪ ድርጅቶች መኖራቸውንም ድርጅቱ ገልጿል። በ2017 በርካታ ሰራተኞች እንደሚቀጠሩም ኖርዌይ ቱዴይ ዲሴምበር 29 2016 ባወጣው ጽሑፉ አስታውቋል። የኦባማ አስተዳደር 35 የሩሲያ ዲፕሎማቶችን በ72 ሰዓት አሜሪካን እንዲለቁ አስጠነቀቀ። ፑቲን ግን የአጠፋ እርምጃ እንደማይወስዱ አስታውቀዋል። ፕሬዝዳንት ትራምፕ የተመረጡበትን የምርጫ ሂደት የሩሲያ እጅ አለበት በሚል የኦባማ አስተዳደር 35 የሩሲያ ዲፕሎማቶችን በ72 ሰዓት አሜሪካን እንዲለቁ አስጠንቅቋል። ፑቲን ግን የአጸፋ እርምጃ እንደማይወስዱ አስታውቀዋል። በተቃራኒው በሩሲያ ለሚገኙ የአሜሪካ ዲፕሎማት ልጆች የአዲስ አመት መልካም ምኞትና የግብዣ ካርድ ልከዋል። አሜሪካን እንዲለቁ ለታዘዙት የሩሲያ ዲፕሎማቶችም አውሮፕላን ልከውላቸዋል። የፑቲንን እርምጃ የተረጋጋ ትክክለኛ እርምጃ ነው ብለውታል ትራምፕ። ፕሬዝዳንት ፑቲን የተረጋጉና በሳል ሰው መሆናቸውን አውቃለሁ ሲሉም ትራምፕ ፑቲንን አሞካሽተዋቸዋል። በ2020 መጨረሻ ማርስ ላይ እንደምትደርስ ቻይና አስታወቀች። በከፍተኛ ተነሳሽነት እየሰሩ የሚገኙት የቻይና አስትሮኖሚስቶች በ2018 የጨረቃ ጨለማማ ክፍል ላይ ለማረፍ እንዳቀዱ ገለጹ። እንዲሁም በ2020 መጨረሻ ማርስ ላይ ለማረፍ እንደሚችሉም አስታውቀዋል። በተጨማሪም ቻይና ወደ ጁፒተርና የጁፒተር ጨረቃ ሮኬቶችን ለመላክ አቅዳለች። በ2030 ቻይና ከአንጋፋው የውሃ ተመራማሪ አገሮች ጎራ እንደምትሰለፍ ለሲኤንኤን ዲሴምበር 28 2016 ገልጻለች። ለዚህ ሳምንት ያልናቸው እነዚህ ነበሩ። እስከ ቀጣይ ሳምንት መልካም ጊዜ።